ፕሮጀክታችን የምንጀምረው ምሳሌ ጃንዋሪ 1 ነው። ጃንዋሪ 1 ነው። ይሄ ደግሞ ምንድነው? ፕሮጀክት ስታርት አሁን ኦልዌይስ ፕሮጀክት ወይ ስታርቱን አውቀ ነው ወደ መጨረሻ መሄድ እንችላለን። አሁን በዚህኛው በኔ ኬስ ይሄ ፕሮጀክት ኔቸሩ ምንድነው? We know the beginning of the project and then we will calculate or based on the total duration you will find the exact day of the project finishing time. በዚህ ኬዝ ይሄን ይሆናል። ኦር በሪቨርስም እንችላለን። ሪቨርስ እንችላለን። እሺ ናው ፕሮጀክት ፊኒሽ ስለው ከኋላ ጀምረን ወደፊት አንዳንዴ ይሄ ሊሆንበት የሚችልባቸው ሲናሪዎች ኦር ሁኔታዎች ሊኖሩ ይችላሉ። ምሳሌ እንበልና የሆነ ፕሮጀክት አሁን ከፊታችን ካለው ፋሲካ በዓል ላይ ማለቅ አለበት ይሄ ፕሮጀክት ሊባል ይችላል። ስለዚህ ናው ምንድነው ኢንዲንግ ነው ከመንግስት ጋር ኦር ከግለሰቦች ጋር ፕሮሚስ የገባ ነው። ኢንዱን ከገባ አሁን ላይ ያለውን ነገር ወደፊት ምን ያህል ይመጣብናል የሚለውን ነገር ወደፊት ምን ያህል ሊያስኬደን ይችላል የሚለውን ነገር እንደዚህ አይነት ፕሮጀክት ኔቸር ከተሰጠን በዚህ ነው ካልኩሌት የምናደርገው። እኛ ግን አሁን ምንድነው ፊኒሽ ስታርቱን ነው የምናውቀው። ፕሮጀክት ፈረምን ከዚህ ጀምሮ ነው የተባልነው እንጂ እዚህ ጋር ጨርሶ አልተባልነው። ስለዚህ ምን እናደርጋለን? ይሄ ፕሮጀክት ስታርት ነው ኔቸራችን የሚሆነው። ስታርት ያደረግነው ጃንዋሪ በእንትኖቹ እናደርገው አዲስ አመት በቃ በዚህ እናድርገው። አንድ ይሄ ነው 21 ላይ እንጀምረዋለን ብለናል። በቃ ኢሚዲየትሊ እዚህ ጋር ያሉት ቀኖች ስለዚህ ይህንን አወቀን። ይህንን ካወቀን ይህን ዱሬሽን እንትን ከተባለ ይሄ ፊኒሽንግ ዴቱ ይታወቃል አንድ ቀን ነው ብለናል። አሴም ታይም ደግሞ እዚህ ጋር ምናልባት ባለፈው ካልገለጽኩላቸው ብደግምላቸው ጥሩ ነው የማስበው። ይሄ የወርኪንግ ታይማችንን መቀየር ብዙ ጊዜ ያው ስታንዳርዱ ነው ፎሎ የምናደርገው። ነገር ግን አሁን አንዳንዴ ፕሮጀክቶች ወርኪንግ ውለታችን ላይ ካላንደር ዴይ እና ወርኪንግ ዴይ የሚባሉ ነገሮች አሉ። ካላንደር ዴይ ከተቀመጠልን ምንድነው የሚሆነው? ኤቭሪ ዊኬንድ ኢት ዊል ቢ ወርኪንግ ዴይስ ዴርፎር እነዚህን ነገሮች አሁን ስኬጁል ስናደርግ ኤክስክሉድ መደረግ አለበት። በዚህ ስኬጁሊንግ መሰረት ይሄ የስራ ቀን አይደለም ነው የሚለው። ለዚህ ሲሆንበት ምንድን ነው የምናደርገው? ኤክሰፕሽናል እዚህ እንገባለን። ወርክ ዊክ ዲቴይል እንገባለን። አሁን እነዚህ ነገሮች ፕሮጀክት ሳተርዴ አሁን የስራ ቀን አይደለም ተብለናል። ስለዚህ ሴት ይህንን የስራ ቀን እናድርገው። ከስንት 8 ሰዓት ተገብቶ ስንት ነበር? ጠዋት 12 ይህ ደግሞ ስምንት 12 እዛ በኋላ ደግሞ ይሄ 1 5 5 ኦኬ ናው ዩ ሲ ሳተርዴ ዊል ቢ ኢትስ ወርኪንግ ዴይ ሆነ ማለት ነው። አሁን ሰንዴን የሚቀረን ሰንዴንም እንደዚሁ ማድረግ እንችላለን። እዚህ በቀደም ፊኒሽ አንለው ሴት የወርኪንግ ዴይ 8 12 1 5 ኦኬ ናው ዩ ሲ እዚህ እናደርጋለን። ሆሊዴዎችንም መቀነስ እንችላለን። እዚያ ሆሊዴዎችን መተን ምሳሌ እዚህ ጋር ሆሊዴይ አንድ ምሳሌ ዲፎልት ኤክሰፕሽናል እዚህ ጋር ምሳሌ ኤክሰፕሽናል ነው። ቀን ካለ ምሳሌ ይሄ ቀን በዓል ከሆነ ያው ወርኪንግ ዴይ ቢሆንም በዚህን ቀን ስለማንሰራ እነዚህ ቀኖች መቆጣጠር ስላለባቸው
እነዚህ ነገሮችን በዚህ መልኩ ሆሊዴዎችን ምሳሌ አርበኞች ቀን፣ ፋሲካ ኤንድ ሶን እዚህ ጋር እየጻፍናቸው እነዛ ደግሞ ኤግዛክትሊ ከኛ ካላንደር እና ከአውሮፓውያን ካላንደር ጋር እያዛመድን እዚህ ጋር ኤግዛክት ቀኖችን ከስኬጁሉ ውጭ እንዲያደርግልን እናደርጋለን። አሁን ግን ምንድን ነው ያደረግናቸው? እነዚህ ቀኖች ቅዳሜና እሁድን ከስራ ውጭ የነበሩትን ወደ ስራ ውስጥ አድርገናል። ይሄ ምንድን ነው? በምን ምክንያት ነው? ውለታችንን ከመንግስት ጋር ነው፣ ከግል ባለሀብቶች ጋር ውለታ ስንፈጽም ስትሬት የሆኑ ካላንደር ዴዎችን ነው ካውንት የተደረገብን። ስለዚህ እነዛን የስራ ቀን ብለን ነው እኛም የምናቅደው። ነገር ግን እነዚህ ነገሮች ወርኪንግ ዴይ ከተባለ ይሄ የስራ ቀን ይታወቃል። መንግስት ከሰኞ እስከ አርብ ነው፣ ቅዳሜና እሁድ አይደለም። ይህም አይደለም ከተባለ አሁንም እዚሁ ላይ ገብተን ምን እናደርጋለን? ዲቴይል ውስጥ ገብተን እነዚህ ነገሮች ይህንን ኦፍ ነን ወርኪንግ ዴይ ማድረግ ይህንን በዚሁ እንድታዩት እና እንድትለማመዱት ነው። እኔም ይህንን ካላንደሬን በዛ መልኩ ካላንደር ዴይ ይህንን እስኬጁሌን በካላንደር ዴይ ሁሉንም ቀን የስራ ቀን አድርግቼ እንትን ልበለው። አብረን እንስራ። ይህን ሴኪሪቲዝ ሰንደይ ስፔሲፋይ ቱ ሶሪ 8 12 ዋን ሰንደይ 8 ነው። እዚህ ጋር ታይም ሺቱ ላይ ካያችሁት ምንድን ነበረ? ጥቁር ነበረ። ቅዳሜና እሁድ ጥቁር ነበረ፣ ዊች ሚንስ ነን ወርኪንግ ዴይ ነበረ። አሁን ግን ወርኪንግ ዴይ ስለሆነ እንትኑን ልንቡጥናል። ይህን ለማየት ይህም ለማረጋገጥ ከፈለጋችሁ እዚህ ጋር ምሳሌ ነን ወርኪንግ እንትኑን ወይ ደግሞ ሲ ነው ነን ወርኪንግ ታይምስ በምንድን ነው? በእንደዚህ አይነት ከለር ከለሩን ልቀይርና ላሳያቸው፣ ወይ ደግሞ ይህን ላድርገው እና እዚህ ጋር ምን ይመጣልና፣ አሁን እስቲ እሁድን ቢያንስ መልሰው እሁድን መልሰው ዲቴል እሁድ ይሄ ሴት ነን ወርኪንግ ዴይስ ኦኬ ኦኬ እሺ ነው እንጂ በሹራማ ከለር እንደዚህ። ይሄ ማለት ኦፍ ስራ የሌለበት ቀን ስለሆነ እንደዚህ፣ ወይ ደግሞ በዚህ መልኩ እስቲ ፕሮጀክታችንን ሰርተን ለመጨረስ እንሞክር። ይሄ እንደዚህ ሆኖ ሳለ አሁን ምንድን ነው ዋናው ሀሳባችን? እነዚህን ነገሮች እንዲቴል ካየ ወደ እንትናችን እንሄድ። ይህንን መጀመሪያ ስራችን የምንጀምረው ያው ኤግዚስት ያደረገውን ሲኤስአይ ፌንሱን በማፍረስ ነው። ዊች ሚንስ ይሄ አክቲቪቲ ቀዳሚ አክቲቪቲ የለውም። ዳስ ኦኬ። የሚቀጥለው አክቲቪቲያችን ምንድን ነው የሚሆነው? ሳይት ማጽዳት። ሳይት ማጽዳት እንደዚህ እንሰራዋለን። ሳይት ካጸዳም በኋላ ደግሞ ምን እናደርጋለን? ኤክስካቬሽን ኢን ኦርዲነሪ ሶይል ፎር ትሬንች ፋውንዴሽን ትሬንች ፋውንዴሽኑ መሰረት ቁፋሮ ቀጥሎ የምንሰራው ከሳይት ማጽዳት ጋር አያይዘን። ስለዚህ ማለት ነው የዚህ የመሰረት ቁፋሮ ምንድን ነው ቀዳሚ ፕሪዲሰሰሩ ማን ነው ማለት ነው? 4 ቁጥር ሳይት ክሊሪንግ ማለት ነው። ሳይት ክሊሪንግ ነው ሲናው እዚህ ጋር አክቲቪቲዎች ሊንክ እያደረጉ ነው። አንደኛው ሊንክ ማድረጊያ ሚንስ ያውም አክቲቪቲ ሊንኬጆችን እዚያ ዲቴል እያየናቸው እንሄድ። ምሳሌ ይሄን ነገር እዚህ ጋር ደብል ክሊክ እናደርጋቸው። ይሄ ሊንክ ታይፕ ምንድን ነው? እዚህ ጋር ምሳሌ እዚህ ጋር ደብል ክሊክ እናደርግ። ፊኒሽ ቱ ስታርት አክቲቪቲ ሊንኬጅ ነው። ዊች ሚንስ አንዱ የግድ ያኛው ለመጀመር ሁለተኛው ለመጀመር የፈርስት ያለው አክቲቪቲ ኢታስ ቱ ቢ ኢንድድ መሆን አለበት። ምሳሌ እዚህ ጋር ደብል ክሊክ እናደርግ እና እዚህ ፕሪዲሰሰር ውስጥ ብንገባ እዚህ ጋር የዲሞሊሽንግ 2 ቁጥር ይሄ ለአራት እንደ
አራት ቁጥር ስራ ሁለት ቁጥር ስራ ማለቅ አለበት ለሳይት ክሊሪንጉ ማለት ነው። ክሊር ሳይት ለማድረግ የአክቲቪቲ አይዲያችን አክቲቪቲ አይዲያችን ሁለት ነች። ታስክ ኔማችን ደግሞ ዲሞሊሽን ግን ሳይት ከማጥራታችን በፊት ይሄ ታስክ ማለቅ አለበት። የታስክ ኔቸሩን መቀየር እንችላለን። ስታርት ስታርት ማድረግ እንችላለን which means just the right moment when you start the demolishing activity at the same time can be started the site clearing activities. This type of activity linkage it means that both activity can be started at the same time. እንደዚህ አይነት ኔቸር ይኖረዋል። እዚህ ጋም አሮዎቹን ሊንኮዎቹን የሚቀይሩበት ሁኔታ ይኖራል። እንደምታዩት ይሲና ስታርት ቱ ስታርት ነው። ዌንኤቨር ዩ ስታርት ዲስ አክቲቪቲ ዲስ ኦልሶ ሃስ ቱ ቢ አክቲቪቲ ኦር ስታርት መሆን አለበት። እዚህ ጋ መጠንቀቅ ያለብን ነገሮች ምንድን ነው? እነዚህ ኔቸር ኦፍ እነዚህ ስራቸው ባህሪ የሚወስዱት ሪሶርስ የሚወስዱት ጥሬ እቃ የሚወስዱት ማሽነሪ ታይፓቸው ለሴም መሆን የለበትም። ለሴም ከሆነ ይሄኛው ካላለቀ በስተቀር ወደዚህኛው አናመጣም። ስለዚህ ፕሌንቲ ኦፍ ማሽነሪ ፕሌንቲ ኦፍ ሪሶርስ ሌቨርስ ማቴሪያልስ ካለን እንደዚህ አይነት ሊንኬጆችን ማድረግ እንችላለን። ስለዚህ እዚህ ጋር ካያችሁት አሁን እዚህ ጋር ስንጽፍ ምንድን ነው ቀደም ሁለት ስንጽፍ ምን ማለት ነው? አይዲ ነው አክቲቪቲ አይዲ ነው የጻፍኩት SS which means stands for start to start linkage ነው ያለን ማለት ነው። ይሄንን ግን እናጥፋውና ሁለት ቁጥር ብቻ which means finish to start የሚለው ነገር እንትን ማድረግ እንችላለን። excavation ይሄን ነገሮች አሁን አራት ቁጥርን ዝም ብለን ካየ ነው ሁለቱ site clearing and excavation in ordinary soil for trench can be started with some kind of delay with it was an lag argite no ሙሉ ለሙሉ ሳይልቅ lag argite ነው ጀምረው። እዚህ ጋር ምንድነው የሚያሳየው? ሙሉ ለሙሉ ካለቀ በኋላ ነው እንት excavationችን የምንጀምረው። በሎጂካል በሆነ ሁኔታና ዲዩሬሽናችንን ለማሳነስም ካሰብን ግን ሳይት ክሊር የሆነበት ቦታ ላይ እኛ ለያውታችን ከሰራን ሳይት ክሊሪንግ ሳይልቅ በአንደኛው ሳይድ መጀመር እንችላለን። which means የሁለት ቀን የአንድ ቀን ስራ ነው ከግማሽ ቀን በኋላ እኛ እንት ማድረግ እንችላለን። therefore ይሄንን ምን ማድረግ እንችላለን? እዚህ ጋር ደብል ክሊክ እናርግና እስቲ finish to start ነው ኔቸራቸው የሚሆነው። ነገር ግን ላጋችንን ላግ ፖዚቲቭ ላግ አለ ኔጌቲቭ ላግ አለ። አይ ላግ ስንል ራሱ ስሙ የሚያሳየን ለተልዩት ኔጌቲቭ ኔቸር ነው ያለው። እኛ ምን እናርግለት? ፖዚቲቭ ላግ እንስጠው። ሶሪ ኔጌቲቭ ላግ እንስጠው which means ወደ ኋላ የተወሰነ ማይነስ 0.5 ይሽና ግማሽ ቀን ወደ ኋላ መለስ ነው። ስለዚህ ይሄንን ይሄ ሳይት ክሊሪንጉን አንድ ቀን የሚወስድብን አንድን ቀኑ ግን እስኪጨርስ መጠበቅ አይጠበቅብንም። በግማሽ ቀኑ ይሄኛው ነው። therefore እዚህ ጋር ያይሽ 4 finish to start that negative lag of half a day negative lag half a day እናደርጋለን። ኦር ደግሞ ስትሬት የሚሆን ካለም ይሄ የራሳችን ነገር ግን አንዳንዴ ዲዩሬሽኖቻችን በጣም ኤክሲድ ቶታል ለፕሮጀክቱ የሰጠነው ኦር ደግሞ ለሰብ አክቲቪቲው የሰጠነው ዲዩሬሽን በጣም ኤክሲድ ያደርግብን በእንደዚህ አይነት መልኮች ኔቸራቸውን በተጠበቀ መልኩ መሰብሰብ እንችላለን። ባክፊል ሴም ታይም ባክፊል አሁን ትሬንች አደረግን። ትሬንች ከቆፈርን በኋላ ለኔክስት አክቲቪቲ ዝግ የተቀመጡት አክቲቪቲዎች ሳይሆኑ ምንድን ነው የሚሆነው? ኮንስትራክቲንግ ሊንክ ኮንክሪት ማድረግ ነው። ኤክስካቬት አደረግን ዜን ሊንክ ኮንክሪት እናደርጋለን which means አሁን ለዚህኛው ምንድነው የምናደርገው? 5 ቁጥር ይሄኛውን ቀይ በሌላ አይነት ሊንኬጅ እናሳያቸው። እዚህ ጋር ሜኑ ባር አንዱ ላይ ታስክ ሜኑ ባሩ ላይ ስታንዳርድ
ሚኒባሩ ላይ ታስክ ውስጥ ገብተን ቻት ሊንክ ምትል በተን አለች። እቺን እንትን እናረጋት እና ሶሪ ሶሪ የምናደርገው ይሄኛው የታለ ይሄን አክቲቪቲ እንይዘው እና ሲና መሀል ላይ ዘን ድራግ ስናደርገው የቼን ኦር የሊንክ ምልክት ይመጣልናል። ስለዚህ ይህን ሊንክ የቱ ጋር ድራግ አርግተ ነው ከዚህ ጋር ስናደርጋት ምን ያደርጋል? ኢሚዲየትሊ ግን ምንድነው ያደረገብን? ፊኒሽ ቱ ፊኒሽ ቱ ስታርት ሶሪ እዚህ ጋር የተመለሰው ሶሪ ኦራይት ይሄኛውን እንትኑ ያለውን ሳይሆን መግፋት የነበረብን ይሄ ሊንክድ የሆነውን የመጨረሻውን አክቲቪቲ ነው ወደ አዲሱ አክቲቪቲ መሳብ የነበረብን እና በዚህ መልኩ ሌላኛው ሊንክ ማድረጊያ ምንድን ነው? ይሄ አሁን ይሄ አክቲቪቲ እንዳለቀ ማን ነው ይሄኛውን ነው የምንጀምረው ሊንክ ኮንክሪት ማድረግ ማለት ነው። አንደኛው ሊንክ ማድረጊያው ዘይቤ ይሄ ነው። ሌላኛው ደግሞ አሁን እዚችው ላይ ላሳያችሁ እና በሚቀጥለው በእኔ በአይዲ መጻፍ ብቻ ነው ብዙ ጊዜ የምጠቀመው እና እሱ ነው እንትን ያደረኩት። ጥሩም ቀላሉም እሱ ነው እና እስቲ ሌላኛውን ደግሞ እስካሁን የሄድንበት አይዲ ታስክ አይዲ መጻፍ አንድ፣ ሁለተኛ ነገር ደግሞ ምንድን ነው ራሱ ላይ ታስክ ላይ ደብል ክሊክ አድርግቶ ኢንፎርሜሽኖች ውስጥ ገብቶ ኔቸር ኦፍ ሊንኩንም በመምረጥ አክቲቪቲውንም በመምረጥ የምናደርገው እንትን አለ። ሌላኛው ድራግ አርግተን የምንወስደው ሌላኛው ደግሞ የመጨረሻው ደግሞ ማሳያችሁ ምንድን ነው ሊንክ በሚለው እንትን ማድረግ። ይሄ አሁን ሊንክ የምናደርጋቸው ይሄንና ሽፍትን ይዘን አሁን ይሄ ኤክስካቬሽን ኢን ኦርደር ኢን ሶይል የሚለው እና ይሄ 9 ቁጥር 5 ቁጥር እና ሶሪ ኮንትሮል ይዘን ይሄንን እናደርግና እዚህ ጋር መተን ሁለቱን ከመረጥን በኋላ ልክ እንደዚህ እዚህ ጋር ሊንክ ምትል እንትናለች ሰሌክትድ የሆኑትን አክቲቪቲዎች ሊንክ አድርግልና ሊንክ ስናደርገው ሲና የቅድሙ አይነት አመጣለን ማለት ነው። ስለዚህ በዚህ አይነት መንገድ እናንተ እንትን በሉት። እኔ ቶሎ ቶሎ ስቴችን ልጨርስላችሁ እና ሌሎችን ነገሮች የምናየው ነገር ስላለ እንትን እናደርጋለን። ሴም ታይም እስቲ ሴቭ ማድረጋችን እንዳትረሱ። ሊንክ ካደረግን በኋላ ደግሞ ምንድን ነው የሚሆነው? ያው ኮንስትራክት ማድረግ ነው እንትናችንም ማለት ነው። ቢሎ ኤንጂል ያለውን እዚህም ማለት ነው የዚህ አክቲቪቲ ፕሬሲደንቱ 9 ቁጥር ነው። 9 ቁጥር አይዲ ያለው ነው። ፊኒሽ ቱ ስታርት ነው የሚሆነው ሎጂኩ። 10 ቁጥር ደግሞ አባብ ኤንጂሉ የግድ ቢሎ ኤንጂል ሲያልቅልን ነው ማሲነሪያችን። ስለዚህ የዚህ አባብ ያለው ፕሪዲሰሰሩ ማን ነው? ቢሎ ያለው ስራ ነው። 10 ቁጥርን እንደዚህ እናደርጋለን። 10 ቁጥር እንዳለቀ ግን ምንድን ነው የምናደርገው? ባክፊል ነው የምናደርገው። የተረፈ አፈር ከመጣላችን በፊት ባክፊል አራውንድ ዘ እንትን ነው የሚሆነው 04 11 ነው። ባክፊል ከማድረጋችን በፊት መጠናቀቅ ያለበት 11 ሶሪ 11 ባክፊል ካደረግ በኋላ ሰርፕለስ የሆኑ ማቴሪያሎችን መድፋት ነው። 6 ቁጥር ነው የሚሆነው። እስቲ የምጠቀመው ምንድን ነው? ፊኒሽ ቱ ስታርት ሊንክ ነው። እንትን ካለኝ እዛችሁ ላይ ኤስኤስ እና እንትን ማድረግ የምችልበት ሁኔታ ይኖረኛል። አሁ ካርታዌ ካደረግን ባክፊል አርክተን እንደጨረስን ከዛ ምንድነው ኤችሲቢ ወሎችን ካርታዌ
ማድረግ የማይጠበቅብንም ጀስት ዋንስ ባክፊልም ማድረግ የማይጠበቅብንም ባክፊሎችን እያያያዝን መስራት ስለምንችል ዋንስ ምንድን ነው አባብ ኢንጂ የሉን ከጨረስን ወዲያውኑ 12 ቁጥርን መሄድ እንችላለን። ስለዚህ ለ12 ቁጥር ወይ ደግሞ ኤችሲቪ ለመስራት ትልቁ መሰረት የሚሆነኝ የአባብ ኢንጂ ያለው የማሽነሪ ስራ ማለቁ ስለሆነ እሱን 11 እዚህ ጋር አሁን 11 የሁለት የተለያዩ አክቲቪቲዎችን እንትን ያደርጋል ማለት ነው። ይሄ ደግሞ ሴም ታይም ተያይዞ መጀመር የሚቻል አክቲቪቲ ስለሆነ ይህንም 11 አስራአንድ ኤስኤስ ስላለው ዝም ብዬ ዊች ሚንስ ምንድን ነው ስታርት ቱ ስታርት ማለት ነው። ዊች ሚንስ አክቲቪቲ ሶሪ ይህንን 11 ሳይሆን 12 ኤስኤስ ነው የሚሆን 12 ኤስኤስ 12 ኤስኤስ ይሆናል። ዜን ይህን ከጨረስኩኝ በኋላ ዲኬሬት እንትኑን ኮሎናችንን ስቶን ክላዲንግ ካደረግነው በኋላ ዜን ምንድን የሚሆነው ፖይንቲንግ እንሰራለን። ይህም ማለት ነው ግን መሰነሪው እንዳለቀ የትኛው ነው ትልቅ ቀን የሚወስድብን ይሄኛው ስለሆነ እነዚህ ራውንድ አፕ እናርጋቸው ተባብለናል። ይህን 4 ቀን ብያቸዋለሁ። ይህ 3 ቀን ይህ 2 ቀን ላድርገው። በቃ እንደዚህ ሙሉ ቁጥር የሆኑት እየሆኑና ትልቁ ቀን አሁን የሚወስድብን ማን ነው? 12 ነው አይደለ? አክቲቪቲ አይዲ 12 ነው። ስለዚህ ይህንን 12ን እንደጨረስን እንበለው። 12 እንደጨረስን በሴም ታይም ይሄ ኮፒንግ ደግሞ ምንድነው ያው የፖይንቲንጉን አያይዘን መስራት የምንችለው ስለሆነ 15 ኤስኤስ ልበለው። ሄሪት ይዝ በቃ እንትናችን 16 ቀን እዚህ ጋር ምስት 2 ቀን ልበለው 1.5 ዴይስ ያልናቸው አሉ። ይሄ ጋር ኦኬ እዚህ ጋር እንትን ያደረግናት ስላለች ላግ ያደረግነው ይመስለኛል። በሱ ምክንያት ኦቨርኦል ይህም ላጉን ዜሮ ላድርገው። ብቻ ዋናው ሀሳቡን የያዙት ሺ ነው። 17 ቀን ያቺ እንትን ፈጥራለች። 17 ቀን ፈጅቶብናል ማለት ነው። ያው ይህን ይመስላል ስኬጁላችን። ከዚህ በኋላ ይህንን ፊኒሽንግ እናንተ ነው የምንፈልገው። ይሄ እንደዚህ ይመስላል። ካርታዌ ዜን መጨረሻ ላይ እናደርጋለን። እነዚህ ነገሮችም መጨረሻ ላይ ኢንዳፕ ያደርጋሉ ማለት ነው። በዚህ መልኩ ፕሮጀክታችንን እናጠናቃለን። አሴም ታይም ግን እዚሁ ጋር ማየት የምንፈልጋቸውም ክሪቲካል ፓዙም ለማውጣት አንዳንድ እዚህ ጋር ጽሁፎችን ለማስገባት ከተፈለገ እዚህ ኤዲት አድርገን ባር ቻርት እንትናችንን ሶሪ ምሳሌ ታስኮቻችን ላይ ምን ይውጣ። ምሳሌ ቴክስቱ ላይ ሪሶርስን የሚል ነገር አለ። ሪሶርስ ስለሌለ ምንም የሚወጣ ነገር የለም። ግን ምሳሌ ታስክ ኔሙ እንዲወጣ ኦር ደግሞ ሰመሪያቸው ቶፕ ላይ ምን ይወጣ ኔሙ ስሙ እንዲወጣ ከፈለግን እዛ ጋር ማለት ነው። ይሄ ጋንት ቻርቱ ላይ ምን እናደርጋለን? ኔም የምትለዋል እዚህ ጋር እኔ እኛ መፍጠር ሳይጠበቅብን ነው የምንለው እና እሺ ነው። ኤቭሪ ሰመሪ የታስኮቹን ሰብ ታስኮቹን ከላይ ላይ እንዳለ እንደዚህ እየጻፈልን እንዲወጣ ታስኮቹ ላይ ደግሞ ራሱ ውስጣቸው ላይ ምልክት እንኳን እንዲያደርግልን ከፈለግን እዚህ ጋር ታስክ የሚለው ላይ እንመርጣለን። እዚህ ጋር ሄደን ታቡ ላይ ሌፍት ይሁን ራይት ይሁን ቶፕ ይሁን ቦቶም ኢንሳይዱ ላይ ምንን እንትን እንበልበት የሚጀምርበትን ቀን ኦር ዲዩሬሽኑን
duration on the attack again, for example, is going to be a duration. Okay, now we see every task duration is going to display in the one other regnum. Let's know in the math path of a leg in the move. It initially print out the reg summary. This guy takes the middle line. You need to delete my reg. Okay. Now we have a zimul go chant in the one leg. A leg does not require him. Gun is far current. In your name, the zone. Task plan or la task. Tell them both template inside like duration alone, not a problem. Asim dahem izi lagi mata andan leh jenah guru cint detail jurun misalnya critical task aja ni tinjau guru cint si na ihi mesmer critical mesmer na sekar pointing kita rasa hello mana tu na nazi entah nuc indah fellaga boleh kita mudah alam dulu minum project asal sabat kan ulai minum efeknya yang rancu mana in practical mai tu nuc lah misalnya duration jamrut total entnachil la min ma yemata enem jamrut endala okay unnecessary jamar nelbet unnecessary sile jamar bicha gen par yemetwal awon en karat kan belay kefejenbet e critical phase honar malatno enem snarago critical phase mon karar malatno ezi bezi meseret projectachinen ready madreg እንችላለን the last demo ይምንድነው print out ነው ከዚህ በኋላ የሚቀረን ምናልባት እዚህ ጋር ያለውን ነገርም አራይ ላይ ታይም ስኬላችንን እንደፈለግነው ማድረግ ምን ይችላልበት ሁኔታ አለ ቶፑ በዚህን ጊዜ አሁን ምሳሌ ቶፕ ያየነው ቶፕ ታየራችን ሁለት ብቻ ነው ሶስት እንዲያሳየም ከፈለገ ሶስት እንዲያሳየን ማድረግ ይችላል ሽሚስ አመተምረት ወር ሳምንት ሊሆን ይችላል ወር ቀን እንደዚህ ከላይ ደራርቦ እንዲያመጣልን ከፈለግን እንደዚህ ሶስት እንለዋለን ሁለት አባ ምሳሌ እንበልና ሁለት ካልነው ደግሞ ሚድል እና ቦተም ብቻ ማለት ነው ሚድሉ ምን እንዲያሳየን ነው ዊክ እንዲያሳየን ያደረግነው እኛ መንዝ እንዲያሳየን ማድረግ እንችላለን መንዝ በዚህ መልኩና ሌፍት አላይንድ ነው የሚሆነው ቦተም ታየራችን ደግሞ እንደምንም ነው ዊክ እንዲያሳየን ማድረግ እንችላለን ያው በእንትን መጠበቅ መቻል አለብን ስለዚህ እንደዚህ ነው የሚሆነው ከዚህ ይልቅ ሶስት እናርገው ታይም ስኬላችንን የመጀመሪያው ኦኬ መንዝ ይሁን ለምን 17 ቀን ፕሮጀክት ስለሆነ ዲቴል እንዲታየን ዴን ሚድሉ ደግሞ ዊክስ ይሁን ቦተማችን ደግሞ ዴይስ ይሁን ዴይስ That's why. That's why. And does he matter, man? You see? That's good. Him does he matter? I'm at Emratale. Waro Chalun. I mean, Waro Chalun. Samantu Chalun. Kano Chalun. Is he hit or presentation? As you all, I met a malitum and no malitno. He didn't print out this number. And then you look, you should have moved to print out. ሲላይ ራሱ የሃይላይት እንዲያደርግልን ክሪቲካል ፓስዎችን ምን ማድረግ እንችላለን የተጨማሪ ቲፖች ናቸው ማለት ነው እነዚህ ዋናው ስራ እስካሁን እየሰራ ነውና ቆይ ፕሪንት አላይን እንየው ከመጀመሪያ ግን ፕሪንት ከማድረጋችን በፊት ምን ሰራቸውን የፔጅ ሴታፑን ማየት አለብን ሲና እንደዚህ አይነት ሴታፕ ነው የሚመጣልን ይሄንን ሴታፕ ግን መቀየር መቻል አለብን ስለዚህ ፕሪንት ሴታፕ ውስጥ እንሄድና ኦር ደግሞ ከእንትን ካለም እዚህ ፋይል ውስጥ እንሄድ ሶሪ አሻ እዚህ ጋር እንሄድ ፕሪንት ሴታፕ ማርጅናችንን በጣም እዚህ ፔፐራችን ኤፊሽንት ለመጠቀም ያህል ሁለት ሁለት እናድርገው ፔፐራችን ላንድስኬፕ ይሁን አጀስተር ቱ ኤ4 ነው እንትናችን ስ ኦኬ ከዛ ሄደር አሁን ሄደር ላይ ከጥግ እንዲገባልን የምንፈልገው ነገር ካለ እዚ ጋ ማስገባት እንችላለን ማለት ነው እዚ ጋ መጽሐፍ
ምሳሌ በሌፍት በኩል ምንድን የራሴ ስም እንዲመጣልኝ ከፈለገ ያው እንዲመጣ አደርጋለሁ። ሴንተር ላይ ደግሞ የካምፓኒ ሎጎ እንዲመጣልኝ ከሆነ ምሳሌ እንበልና እዚህ ጋር ያሉት እዚህ ጋር ያለውን ልጠቀም ምሳሌ ይሄኛው ልጠቀም ይህን ኮፒ ዝም ብላችሁ በሉት እና እዛ በኋላ ፕሮጀክት እንትናችን ውስጥ እንግባና ሚድል ላይ ፔስት ይህንን ፎንቱን ስታይል ምናምን ነገር ካሰብን እናደርግ እዚህ ውስጥ ያው ፎንት ስታይል ይህንን እላዩ ላይ ሎጎ በትክክሉ ካምፓኒ እንዲመጣልኝ የፈለኩት ነው። ስለዚህ እዚህ ጋር ፎንት ስታይላችን እንመጣለን። እንደዛ እናደርጋለን። ይኛውን ያው ይህንን ቦልድ ማድረግ እንችላለን። ቦልድ እንትናችንን ታይትል ስለሆነ ትንሽ ከፍ እናድርገው። እንደዚህ ይመጣል። የቅድሙ አሁን ትንሽ ለማሳነስ ያህል እዚህ ጋር እንግባና ይህን እናሳንሰው ዘጠኝ እናደርጋት። ያው እንትን ስለሆነ እዚህ ኮርነር ላይ ደግሞ እንዲመጣ የምንፈልገው ምሳሌ እንበልና እንትኖች ውስጥ ቢሆኑ አክት ስሙ የፕሮጀክት ስማችን ስሙን ማምጣት ከፈለግን እዚህ ጋር ፕሮጀክት ታይትል ከዛ አድ እንለዋለን። ይህ ይመጣልናል። ኢንተር ከዛ በኋላ ፕሮጀክት ታይትል ከዛ ስታርት ፕሮጀክት ስታርት ዴት አድ አሁን ኢንተር ፕሮጀክት ፊኒሽ ዴት ፊኒሽ ዴት አድ በቅ እነዚህ ነገሮች እንዲመጡበት እዚህ መልኩ አድርገናል። እነዚህን ደግሞ ፎንት ስታይላቸው እንደዚህ ሁሉንም መርጠን ማየት እንችላለን። አሁን በጣም አስተለኩት ሶሪ። ይህንን በዚህ በኩል ይሆን በቃ እንደዚህ አይነት ነገሮች። ይሄ ሄደሩ ላይ ነው። ፉተራችን ላይ ፉተራችን ላይ ፔጅ ነበር መሀል ላይ ነው የገባው። መሀል ላይ አንፈልግም ብለን ጥግ ላይ እናደርጋቸው። እዚህ ጋር እናደርግና ፔጅ ነምበር አድ እናደርገዋለን። እዚህ ጋር ደግሞ ራይት ላይ ደግሞ ሌላ ኢንፎርሜሽን ፎር ኤግዛምፕል ንስት ፐርሰንቴጅ ኦፍ ኮምፕሌትድ ኦር ደግሞ ስ ምን ንስት ቶታል ዲሬሽን ዲሬሽን ስኬጁል ዲሬሽን ይህን አድ በቃ ይህንን ትንሽ ቦልድ እናድርገው። ይህንን ለት ቤት ሶሪ 12 ሲሆን በቃ ሆኖ እስቲ ወጥነት ባለው ኮርነር ላይ የሚጻፉ ነገሮችን በትናንሽ እናርግና ናው ዩ ሲ እዚህ ጋር ፕሮጀክታችን ይኸው እንትናችን። ነገር ግን እዚህ ጋር ቶታሊ ፕሮጀክቱ ታይተዋል። እዚህ ጋር እነዚህም ነገሮች አሉ። እዚህ ጋር የገባውም ነገር እንትን ነው። ይኸው 17 ቀን እዚህ ካለችን ይሄ አለ። እዚህ ጋር ምንድን ነው የምናደርገው? ግን ፕሪንት ስናደርገው ዴቱን አሁን ከጃንዋሪ አንድ ጀምረን እስከ 20 ድረስ ነው። ቢኮዝ እዚህ ጋር እንደምናየው ማለት ነው። ኦኬ እዚህ ጋር እንትኑ አልገባልንም። ስታርት ብቻ ነው የገባው፣ ፊኒሽንግ ዴቱ አልገባልንም። ስለዚህ እንመለስና ሶሪ፣ ይሄ ፕሮጀክት ፌንስ ፕሮጀክት ነው ፌንስ ይሄኛው እለት ሊት ትንሽ ሳብ እናርጋት እንደዚህ እናርገው ነው። እስኪ አሁን ፕሪንት ናው ፊኒሽ፣ ያው ፊኒሽ ገብቶልናል። ይሄም ገብቷል፣ ሁሉም ነገር በእንትኑ ገብቷል። ላንድስኬፕ ነው ኤቭሪቲንግ ናው ፕሪንት ብቻ ብለ ነው ኦር በፒዲኤፍም ቀይረ ነው እንትናችንን ሰሚት ማድረግ እንችላለን። እዚህ ጋር ኤግዛክትሊ ከመቼ ጀምሮ ቶታል ዱሬሽን ምን እንደሆነ በደንብ ያሳይልናል። ጥያቄ ካለ ይህንኑ ቪዲዮ ዩቲዩብ ላይ ስለመጨነው ጥያቄ ካለ ጥያቄውን እዛም ላይ
ማድረግም ትችላላችሁ። ጥያቄው ደግሞ ለሌላ ጊዜ ተጨማሪ ነገሮች ለእኔ ይጠቅመኛል እና ማንኛውም ነገር ማንሳት ትችላላችሁ። በሚቀጥለው ቪዲዮ ላይ ደግሞ እስቲ ይህንኑ ፕሪማቬራ ላይም እስቲ እንዴት ነው ስኬጁል የምናደርገው የሚለውን ነገር ከዛ በፊት ግን ከፕሪማቬራን ከማየታችን የሚገዛኛው ለትል ቤት አድቫንስ ያደረገ ስለሆነ ኤክሴል ላይ ራሱ እንዴት ነው ጋንት ቻርትን ተጠቅመን ስኬጁል የምንሰራው በቀላሉ ኤክሴል ላይ ጋንት ቻርትን በመጠቀም መስራት የምንችልበት ሁኔታ ስላለ እዛ ላይ እንዴት እንሰራለን የሚለውን ነገር አብረን የምናየው ነው። ከዚህ በኋላ ያለው ፕሪንት ብቻ ነው። ስለተከታተላችሁ አመሰግናለሁ።